ድምጻዊት ዲና አንተነህ ከአገር ቤት መጥተሽ እዚህ አውስትራሊያ ነው የምትገኘው። በቅድሚያ እንኳን ወደ አውስትራሊያ መጣሽ። እንኳን ደህና ቆያችሁኝ። ገና የአስር ዓመት ለጋ በነበርሽበት ጊዜ ነው ወደ ሙዚቃ ውስጥ የተሳብሽው። በዛ በአስር ዓመት ዕድሜ ውስጥ ለመጀመሪያ ጊዜ የሙዚቃን ህይወት ስታጣጥሚ ምን ነበር ላንቺ ሙዚቃ ይሰጥሽ የነበረው ትርጉም ላንቺ ህይወት? ያው እንግዲህ ከቤተሰቦች ያየሁት የተፈቀደልኝን ነገር እየሞከርኩኝ ነበረ። በዛ ዕድሜ የነበረው ትምህርት ቤትም የተማርኩኝ ያኛውን ለማድረግ የፈለግኩት እነሱ ፈቃደኛ ስለነበሩ ነው። እንግዲህ እንደዛ ነው። ማለት ሙዚቃ ማለት ምን ማለት ነበር ብላንቺ በዛ በልጅነት በለጋ እድሜሽ ላይ እንዴት ነበር ተጣጥሜ የነበረው? እርግጥ አሁን ሌላ ነው፣ ከማጣጠመም አልፈሽ ያው ሌሎች ሰዎችን እንደጣጠሙ ያስደረግሽ ነው። በዛ ወቅት ላንቺ ምን አይነት ጣዕም ነበረው? ትርጉሙ ምን ማለት ነበር? በዛ ወቅት የሚዘፈኑ ዘፈኖች ወይ ከባድ ነው። ያው እንደዚህ የሚገለጽ አይደለም፣ ከእድሜውም ጋር ሳይሆን መፈቀዱና እዛ ቦታ ላይ መገኘት ሙዚቃዎች በሚካሄዱበት ቦታ መገኘት እነዛን ነገሮች ለስሜትህ ጊዜ መሰጠትና መፈቀዱ ራሱ ትልቅ ደስታን ይፈጥራል እና ስሜቱ እንደዚህ በቃላት የሚገለጽ አይደለም ለማለት ነው። ልክ ነሽ። ሙዚቃ ረቂቅ ነው። ወላጆችሽም እንደዚሁ፣ እናትሽም ድምፃዊት እጅጋየሁ አድማሱ እንደዚሁ በሙዚቃ ዓለም ያሉ ናቸው። አባትሽም እንደዚሁ አቶ አንተነ ኪቦርዲስት የነበሩ ናቸው። ወደ ሙዚቃው ዓለም እንድትገቢ የእነሱ ተጽዕኖ ነው ወይስ በራስሽ ሙዚቃ ጥሽ ልዩ ስሜት ስለሰጠሽ ነው ወደዚያ ያገባሽው? የእነሱም አስተዋጽኦ አለው በብዛት፣ ግን ያው የኔ ፍላጎት ምክንያቱም ታላቄም አለች እህቴ፣ ወደዛ መንገድ የሄድኩት እኔ ብቻ ነኝ። የኔ ፍላጎትና የእነሱም ያው ተጽዕኖ ትንሽ አለው። በሙዚቃው ህይወት ውስጥስ ይበልጥ በአንቺ ህይወት ላይ ጎ ተጽዕኖ ያሳደሩ ኢትዮጵያውያን ድምፃውያን ነበሩ? በተለይ በዚችኛው ወይም የዚህኛው ድምፃዊ ክህሎት ነው እኔን ስቦ ወደዚህ ያስገባኝ የምትይ ይኖራል? አሉ። ያው የብዙዎች ሁሉንም ነው የምትሰራው። እንደዚህ አንድ ሰው መርጬ አልነበረም። የሁሉንም ነው መስራት የምፈልገው የነበረው፣ የወንዱንም የሴቱንም የምወደውን ደስ የሚለኝን። እንደዚህ ህግ አልነበረኝም፣ ወይም ይሄኛው ነገር እኔን ይመስላል የሚል ነገር አልነበረኝም። እና የሁሉንም ነገር ነበር የምሞክረው እና ሁሉንም ግን በጣም ነበር የምወደው። የይበልጥ እናቴ የምትሰራቸውንም የተለያዩ የሁሉንም ሰራ ነበረ። ይበልጥ ከሙዚቃው ጋር ያስተዋወቀሽ ወደ መድረክ ላይ አግዝፎ ያወጣኝ የምትይው የሙዚቃ ስራ ሽቱ ነው? የኔ ስራ ከሰራው በኋላ አንድ የሰራሁት የማርታ ኃይሉ ዘፈን አለ። እኔ እሱን ነው ብዬ የማስበው። የሚታወቅም ዘፈን ስለነበር ሰዎች የሚወዱት ብዙ ጊዜ ሰው ጆሮም የነበረ ስራ ስለነበረ ድሮም ሁላችንም ብዙ ሴት ዘፋኞች ብዬ የማስቡ ሴት ድምፃውያኖች የሰሩት የነበረ በክበባት ይሰሩ የነበረ ዘፈን ነው። የሚወደድ ዘፈን ነበርና ምናልባት እሱን በድጋሚ ስለተሰራ እሱ ጥሩ ነበረ ብዬ አስባለሁ። የትኛው ነበር? ከማርታ ኃይሉ ገሜ አታ ነጠላ ሙዚቃዎችን አውጥተሻል። አሁን ያለሽበትን ከፍተኛ የሆነ ዝና ያገኘሽው በተለይ በነጠላ ይሄ የምትዩ ዘፈን አለ ወይስ ተከታታይ የሆኑ የሙዚቃ ስራዎችሽ ናቸው ለዚህ ያበቁሽ? አሉ ተከታታይ መስራቱም ነው፣ ግን በራሴ ሙዚቃ ደግሞ ወደ ሰው ዘንድ አቅርቦኛል በብዛት ብዬ የማስበው ናማ ነው፣ አዲሱ ዘፈን ማለት ነው። ናማን ለየት የሚያደርገው ምንድን ነው ከሌሎቹ? ከሌሎቹ ለየት የሚያደርገው ምናልባት ሙዚቃው በአዲስ ስታይል ነው የተሰራው። ለሁሉም ነገር እኛ ጊዜ ውስጥን ተጭንቀን ነበር የሰራንበት። እንደ አጋጣሚ ያው በጥሩ ሁኔታ ሰው ተቀብሎታል። ከዛ ቀደም ያሉትስ ውስጥ የበለጠ የገነኑልሽ የትኞቹ ነበሩ? ያለኝ ዘፈን አምስት ነው። እነዚህኞቹ ጥሩ ናቸው፣ ሁሉም ጥሩ ናቸው። በይበልጥ ሽፋንን ያገኘው እሱ ስለሆነ ነው እንጂ ናማ የተባለው ሁሉም ጥሩ ናቸው፣ እግዚአብሔር ይመስገን። ወላጅና ጥበብ ሰው እንደዚሁ ልጆቹን አንዱን ከአንዱ አያበላልጥም ይባላል። ኢትዮጵያ አልፈሽ ወደ ሀገር አሜሪካ ተጉዘሻል፣ ኑሮሽንም በዛ አድርገሻል። ወደ ሀገር አሜሪካ ወሰደሽ ምን ነበር? በአሜሪካን ሀገር ዋሽንግተን ዲሲ የሚደረገ ቱርናመንት ነበረ፣ የኢትዮጵያ የኳስ ፕሮግራም። ለዛ ፕሮግራም ነበር የሄድነው፣ ሰባት ሆነን ተመርጠን ለሙዚቃ ዝግጅት ነበር የወጣ ነው። የአሜሪካ እግር ኳስ ጨዋታ ከኢትዮጵያ አውጥቶ እዛው አስቀረሽ። አሁን ደግሞ የአውስትራሊያ ባህልና እግር ኳስ ጨዋታ ሜልበርን አምጥቶሻል። ሜልበርንስ እዚሁ ሊያስቀሩሽ ሀሳብ አላቸው? አይ አሁን እንኳን ሀሳብ የለኝም። ከአውስትራሊያ አሜሪካ ይበልጥብሻል ማለት ነው? ቢሆን አዲስ አበባ ካልሆነ አሜሪካ ይሻላል።
ይሄ በጣም ሩቅ ነው። አዲስ አበባን ካነሳሽ አሁን የመጣሽው ወደ አውስትራሊያ በቀጥታ ከኢትዮጵያ ነው ከአሜሪካ ሳይሆን ወደ አገር ቤት ምን እግርጣለሽ? እንግዲህ ለባል እናቴንም ለማየት ከብዙ ጊዜ በኋላ ለመጀመሪያ ጊዜ እናቴን ማግኘትም ድምናገኘው ባልንም ለማሳለፍ ነው ኢትዮጵያ የመጣሁት። እና በዛው በአጋጣሚ እንግዲህ ከነዚህ ከዋና ዋና ጉዳዮች ባለፈ ደግሞ በሁለተኛነት ስቱዲዮ አልበም ስራዬን ጀምሬያለሁ። እግዚአብሔር ጋር እንግዲህ የሚቀጥሉትን የምናያቸው ይሆናል በቀሪዎቹ ጊዜያቶች። ይሄ የመጀመሪያው አልበምሽ ማለት ነው? እንደዛ ነው። ምን መጠበቅ እንችላለን? ሁኑን አልበምሽን ምን ለየት የሚያደርገው ነገር ይኖራል? ካሉት ነገሮች ምንም ለየት ወዳለ ስሜት ውስጥ አልገባውም። ባህልም ዘመናዊም በቃ ኢትዮጵያዊነትን ያማከለ ጥሩ ነገር ይሆናል ብለን እንሞክራለን። በእኛ እንደ መጀመሪያ ስራ ደግሞ ብዙ ነገሮች ይኖሩበት ይሆናል። እንደ መጀመሪያ ስራ እንግዲህ የሞከረን ነው። ሲያልቅና ሲሆን ነው የሚታየው። ግን እንዲህ ለየት ያለ ሀሳብ የለንም። ኢትዮጵያዊነትን ይዞታ ብቻ እንዲኖረው ነው ሀሳባችን። ባለው ነገር ላይ ነው የምንቀጥለው ማለት ነው። የተለያዩ ባህላዊ ዝንቅ የሆኑ ጨዋታዎች አሉ ወይስ ሙሉ ወጥ አማርኛ ናቸው? በምን መልኩ ነው? ባህልም ዘመናዊም ልክ አሁን በምሰራቸው አይነት ስታይሎች ሆኖ በዚሁ ስሜት ውስጥ ነው ያለው። ቤተሰቦችሽ በእርግጥ አባትሽ በህይወት የሉም እናትሽ አሉ? ይሄንን ደረጃ ደርሰሽ እህቶችሽም እንደዚሁ ያሁን ያደረሽበትን ደረጃ ሲያዩ ምን ያህል ነው እርካታቸው? ላንቺ ያደረጉት ድጋፍ ፍሬ አፍርቶ ሲያገኙ በግል እነሱስ ምን ያህል ረክተዋል? ወይ በጣም ያው እንዳልኩ እነዚህ አይነት ነገሮች በቃላት የሚገለጹ አይደሉም። በጣም ደስተኞች ናቸው። ሁሉም ደስተኞች ናቸው በደንብ። አሁን የምትገኘው ሜልበርን ከተማ ነው። በነገው ዕለት ዲሴምበር 30 ቅዳሜ ልዩ የሙዚቃ ዝግጅት ይኖራል በዚሁ በሜልበርን ከተማ ውስጥ ፊትጀራልድ ሮድ፣ ዋይት ሳይድ አቬኒው፣ ሰንሻይን ዌስት። በዛ የምታካሂጂው የምሽት ዝግጅትስ ምን ምን ነገሮችን ይዘሽ ነው? በተለይ ለሜልበርን ሰዎች ሌላ ቦታ ካላሳየሽችው ውጪ ደበቅ አድርገሽ ያመጣሽው ነገር አለ? ይወዱታል ብለን የምናስበው ሙዚቃዎች እናቀርባለን ከኔ ስራዎች ባሻገር። በተረፍ በጣም አክብረው ለዚህ ፕሮግራም ስለጋበዙኝ አዘጋጆቹንም የኢትዮጵያ ማህበረሰብ እዚህ የሚኖሩትንም ኢትዮጵያኖች በሙሉ በጣም አመሰግናለሁ። ይወዱታል ነው ወይስ ያፈቅሩታል ብለሽ ነው የምታስቢው? እሱ ሲያልቅ ነው የሚነገረው። ቀድመው ይወዱታል አይባልም፣ ሲወዱት ነው የሚታየው። ከመውደድ ማፍቀር ይበልጣል ይባላልና ነው። እስቲ እንግዲህ የምናየው ይሆናል። መውደድ ብቻ ሳይሆን አፍቅረውም ረክተውም በዝግጅትሽ እንደሚደሰቱ ተስፋችን ነው። ድምፃዊት ዲና አንተነህ፣ የአውስትራሊያ ቆይታሽ መልካም ጊዜ እንዲሆን፣ በተለይም በነገው ዕለት ዲሴምበር 30 ቅዳሜ የምታዘጋጁ ለኢትዮጵያውያን ማህበረሰብ በመላው በቪክቶሪያ ለሚገኙ ኢትዮጵያውያንም ሆኑ ከኢትዮጵያም ዜግነት ውጪ አድናቂዎችሽ ጋር ሁሉ መልካም ምሽትና ጊዜ እንድታሳልፊ ምኞታችን ነው። አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ ለእናንተ።